በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 71 ስለ ሰሎሞን። አቤቱ ፍርድህ ለንጉሥ ስጥ፣ ጽድቅህም ለንጉሥ ልጅ። ሕዝብህን በጽድቅ ችግረኞችህንም በፍርድ ይዳኝ ዘንድ ተራራዎችና ኮረብታዎች ለሕዝብህ ሰላምን ይቀበሉ። ለችግረኞች ሕዝብ በጽድቅ ትፈርዳለህ፣ የድሃዎችንም ልጆች ታድናለህ፣ ክፉውንም ታዋርደዋለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመንም ጽድቅ ያብባል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብን ሁሉ ይገዙለታል። ችግረኛውን ከቀማኛው እጅ፣ ረዳት የሌለውን ምስኪን ያድነዋልና። ለችግረኛና ለምስኪን ይራራል፣ የችግረኞችን ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸውንም በፊቱ ክቡር ነው። እርሱ ይኖራል። ከአረብ ወርቅ ይሰጡታል፣ ሁልጊዜም ወደ እርሱ ይጸልያሉ፣ ዘውትር ይባርኩታል። በምድር ውስጥ በተራራዎቹ ላይ መጠጊያ ሆነናል። ፍሬውንም ከሊባኖስ ይልቅ ከፍ ከፍ ይላል፣ እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው ይሆናል። ከፀሐይ አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ። አሕዛብ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናውን ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድር ሁሉ ይምላ ይሁን። የእሴይ ልጅ የዳዊት መዝሙር ተፈጸመ። መዝሙር 72 የአሳፍ መዝሙር። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ልሰናከሉ አረማመዴም ልወድቅ ትንሽ ቀረ። የኃጢአተኞች ሰላም አይቼ በአመፀኞች ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋራም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውንም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውን አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ሆይ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በእውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲሁም አልሁ፣ በእውኑ ልቤ በከንቱ አጸደቅሁ፣ እጆቼን በንጽሕና በከንቱ አጠብሁ። ሁልጊዜም የተገረፍኩ ሆንሁ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆችን ትውልድ በበደልሁ ነበር። አውቅም ዘንድ አሰብሁ፣ ይህ ግን በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስኪገባ ድረስ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀደምኳቸው፣ ወደ ጥፋትንም ጣልኳቸው። እንዴት ለጥፋት ሆኖ በድንገት አለቁ፣ ስለ ኃጢአታቸው ጠፉ። ከሕልም እንደሚነቃም አቤቱ ስትነቃ ምልክታቸው ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧልና እኔ የተናቅሁ ነኝ፣ አላወቅሁም። በአንተ ዘንድም እንደ እንስሳ ሆንሁ። እኔ ግን ዘውትር ከአንተ ጋር ነኝ። ቀኝ እጄን ያዝኸኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድር ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ የልቤና ሥጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና
ካንተ ርቀው የሚያመነዝሩትን ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅደስ መቅረብ ይሻለኛል። መታመኛ የእርሱ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 የአሳፍ ትምህርት። አቤቱ ስለምን ለዘውትር ጣልኸን? በማሰማሪያህ በጎች ላይ ቁጣህን ለምን ተቆጣ? አስቀድመህ የፈጠርሃት ማህበርህን የተቤዠሃትን የርስትህን በትር በእርሷ ያደርህባት የጽዮን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜም በትዕቢታቸው ላይ እጅህን አንሳ። ጠላቶችህ በበዓል መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿ ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ። የስምህ ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ነው የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያቃልላልን? ቀኝህንም በብብትህ መካከል እጅህንም ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒት አደረገ። አንተ ባህርን በኃይል አጸናሃት። አንተ የእባቦች ራስ በውሃ ውስጥ ሰበረ። አንተን የዘንዶውን ራስ ቀጠቀጠ። ለኢትዮጵያ ሰዎች ምግባቸው ሰጠሃቸው። አንተ ምንጮቹና ፈሳሾቹን ሰነጠቅህ። አንተ ሁልጊዜ የሚፈስሱን ወንዞች አደረቅህ። ቀኑ የአንተ ነው፣ ሌሊቱም የአንተ ነው። አንተ ፀሐይና ጨረቃውን አዘጋጀህ። አንተ የምድር ዳርቻ ሁሉ ሰራህ። በጋንም ክረምትንም አንተ አደረገ። ይህም ፍጥረት አስብ። ጠላት እግዚአብሔርን ተላገደ። ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት። የችግረኞችህን ነፍስ ለዘውትር አትርሳ። ወደ ኪዳንህ ተመልከት። የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ ይመለስ፣ ችግረኛና አፍሮ አይመለስ። ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱህን አስብ። የባሪያዎችን ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይወጣል። መዝሙር 74 ለመዘምራን አለቃ አታጥፋ። የአሳፍ የምስጋና መዝሙር። አቤቱ እናመሰግንሃለን፣ ስምህንም እንጠራለን። ተአምራትህን ሁሉን እናገራለሁ። ጊዜው ሲቀበል እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ እኔም ምሰሶቿን አጠናሁ። አመፀኞችን አትበድሉ አልኋቸው። ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁንም እስከ ላይ አታንሱ። በእግዚአብሔርም ላይ አመፅ አትናገሩ። ክብር ከምስራቅ ወይም ከምዕራብ ከምድረ በዳ የለምና። እግዚአብሔር ፈራጅ ነውና፣ ይህ ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና፣ ያልተቀላቀለ የወይን ጠጅ መላበት። ከዚያ ወደዚያ አገላበጠው፣ ነገር ግን አተላውን አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃንን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 ለመዘምራን አለቃ በበገናዎች ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራውን በሳሌም ማደሪያውንም በጽዮን ነው። በዚያ የቀስትን ኃይል ጋሻን፣ ሰልፍንም ሰበረ፣ በዚያም ቀንዶችን ሰበረ። አንተ በዘላለም ተራራዎች ሆነህ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ
በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድህን ከሰማይ አሰማህ፣ ምድር ፈራች ዝምም አለች። ልበ የዋሃን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸውም ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ክፈሉ። በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንት ነፍስ ያወጣል፣ በምድር ነገሥታት ዘንድ ያስፈራል። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለመ ዓለም አሜን።